ይህንን ሰው ወደ መድረክ ስጋብዝ ትልቅ ክብር ነው የሚሰማኝ። ቅድምም የመጣ ጊዜ አግኝቼው አመሰግናለሁ ብየው ነበር እና የእሱ ስልጠናዎች የማይጠገቡ ጀመረ እንዴ በእውነት ጀመረ እንዴ ብላችሁ ሳትጨርሱ የሚያልቅባችሁ የሚጣፍጥ ስልጠናዎችን የሚሰጥ በጣም ቅን፣ በጣም ትሁት፣ በጣም አስተማሪ የሆነ ራእዩ ልንገራችሁ። ከዚህ ሁሉ ራእዩ ባለ ራእዮችን በመፍጠር ሰዎችን አወንታዊ ተጽዕኖ ለመለወጥ የቆመ ትልቅ ጀግና በመካከላችን አለ። ይህ ሰው የአልፋ ብሬክስሩ ትሬኒንግ ኢንስቲትዩት መስራችና ባለቤት ነው። አቶ ነጻነት ዘነበ፣ ሂፕኖቴራፒስት ነጻነት ዘነበን ወደ መድረክ ከመቀመጫዎቻችን ተነስተን እንጋብዘው ባካችሁ። በእግዚአብሔር አይገባም። ከባባድ ሰዎችን ማስቆም በጣም ይከብዳል በእውነት። እንደምን አመሻችሁ። እኔ እንደዚህ አይነት መድረኮች በጣም ነው የሚያስደስቱኝ። ምክንያቱም ሰዎች መንቃት የሚለው ቃል ላይ ስለሆነ ያለ ነው። ሰዎች ማንነታችንን ለማወቅ ከልብስ በላይ ከአካል በላይ ስንሄድ ከዛ ሁሉም ቀላል ይሆናል። እኔ ነጻነት ዘነበ እባላለሁ እና ኢትዮጵያዊ ነኝ። ኒኮ ዶክተሮች ማከላችን አሉ እና የህይወት ዶክተር አይደል? የህይወት ዶክተር ዩኒቨርሲቲ ዶክተር ከሚላችሁ ስራ ዶክተር ሲላችሁ አያስደስትም? ሁልጊዜ ሳገኘህ ደስ ይለኛል በእውነት። እና እንደዚህ አይነት ሰዎችን ስናይ እንኳን ኢትዮጵያዊ ሆንኩ ላለሁ ማለት ይቻላል ማለት ነው። አስቸጋሪ ሁኔታ አለ ምናምን አዋለ፣ ግን አለመስራትም በጣም አስቸጋሪ ይገባችኋል ምለው መዘፍዘፍም በጣም አስቸጋሪ ነው። እነዚህ እጃቸው የወጣኋቸው ኮተቶች ለመንቃት አስፈላጊ ስለሆኑ ነው ያስኳቸው። አዌክ እንደሚለውን እያየሁኝ ምርቃት በጣም ወዳለሁ። ለምን? ኢትዮጵያዊነት ስለሆነ እና ጤዛውን አልፎ ረፋዱን አልፎ ምሳ ሰዓት ላይ ላያቸው ተመኘው፣ ምሳ ሰዓት አልፎ ራት ሰዓት ላይ ላያቸው ተመኘው። ይሄው ልጆቼን ይዤ ነው የመጣሁት። ለምን? ብቻዬን መንቃት ስለማልፈልግ እነሱን ከስር ከስር ማንቃት እፈልጋለሁ። ስለዚህ የመጀመሪያው ለመንቃቶች እንደዚህ ስላሰባሰባችሁን ከልብ አመስግኜ፣ ቃሏን ግን ይበልጥ አጥማት። መንቃት የሚለውን ቃል ከእናንተ በላይ ማንኛችንም እንድናውቀው አያስፈልግም። አንወቀው አይደለም፣ እናንተ ግን ዊኒ ተረድተውት ይሆን አልኩኝ። ወጣቶች ስለሆናችሁ እኔ ደስ የሚለኝ ትልቁ ነገር በእድሜ ነው። 46 ዓመት ላከብር ነው አልደርስ ብሎኝ ቸኩያለሁ። ሰዎች እድሜያቸውን ሲሸሹ ስለማይ ነው። እኔ የምወደው ለምንድን ነው? እድሜ ስጦታ ነው፣ ስጦታ ነው። ስለ ቶሎ ብዬ እድሜን አነሳና ከዛ መመረቅ ትችላላችሁ አይደል? አሁን 46 ካልሆንክ እንዴት ትመርቃል? ከባድ ነው። አሁን በአንድ 17 ዓመት ልጅ ተነስቶ ልመርቅ ቢል ደግ ነው የምንለዋል ራሱን። ስለዚህ የተሰጠኝ 20 ደቂቃ ነው። ስለመሸ እንትን እንዳትሉ አይዟችሁ፣ በ20 ደቂቃ ያልቃል። አዌክንድ ኢትዮጵያ ስማቸው የያዙት ስም ትልቅ ነው። በዚያ ውስጥ በመንቃት ሌቭል ውስጥ ሶስት ሌቭሎችን እናይና አንዷ ላይ አወራለሁ። የመጀመሪያው መንቃት ቁሳዊ የምንለው የመንቃት ደረጃ አለ። ቁሳዊ መንቃት ምንድን ነው? በስሜት ህዋስ መንቃት ማለት ነው። ያ ከእንስሳ እኩል ስንሆን ያለን መንቃት ደረጃ ነው። እሱ ላይ እንዲያደርሰን አንዱ ጸሎቴ ነው። ለምን በብዛት የምንኖረው ከእንስሳ በታች ስለሆነ። አንድ ጊዜ ሰላማዊ ሰልፍ፣ በጣም የሚያስተምረኝ ሰላማዊ ሰልፍ አለ። ሰላማዊ ሰልፉ አውራ ዶሮ ነው የሚመራው እና ይቁም ይቁም ነው የሚለው አውራ ዶሮ። በስማችን መነገድ ይቁም ይላል እና ብዙ እንስሶች ተሰብስበው ይቁም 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 ይላሉ። እና ሰው መጣ። ሰው ያው ጋዜጠኛ ነው። መጥቶ ኢንተርቪው ማድረግ ጀመረ። ማንን? እንስሳውን እና አውራ ዶሮውን ሰብስቦ እንዴት ነው ይቁም በስማችን መነገድ ይቁም ስትል ምን ማለት ነው ብሎ ጠይቋል። አይ ያው እንደምታውቀው ብዙ ሰዎች የእኛን ስም በመጠቀም ሰው እንስሳ ሆነ እያሉ በእኛን ስም እያነሱ ይነግዱበታል። ለምሳሌ አንድ አውራ ዶሮ የስድስት ወር ጫጩት ሲደፍር አይተህ ታውቃለህ ወይ? ሰው ግን ያደርገዋል አለ። ስለዚህ በስማቸው መነገድ እንድናቆም ነው ማለት ነው የሚያነቁን። ማን ነው
ማን ነው እንስሳ ማን ነው? በቀደም አዳማ ላይ ለስልጣና ሄጄ ነበርና የአፍሪካ የዱር እንስሳ ምናምን ማህበር ሚላል የዱር እንስሳ መጠበቅ ማህበር ማን ነው ያቋቋመው ሰው እና ማን ነው ዱሩ አልኳቸው ማን ነው ዶሜስቲኩ እኛው እናጠፋቸውና እኛው ተደራጅተን እንደገና ደግሞ እናልማቸው እኛኮ ከተውናቸው ይለማሉ መንቃት ማለት መተው እንደሆነ እንድታቆት ቢይ ነው መተው ማሰብ መተው ለምን ማሰብ ውስጥ ነው ኃጢያትም ተንኮልም ያለ ፍቅር ውስጥ ለመኖር ምን ማድረግ ነው መተው አይደል የተደረገብንን መተው ከእንደዚህ አይነት በላይ ኢትዮጵያ አለች ከእንደዚህ አይነት በላይ ኢትዮጵያ አለ ስለዚህ መተው ወሳኝ ነው ለመብላት ከመኖር መተው አትሉም አይደነግጥንቅላት እንዴ እሱንማ የትጭ እሱ እኮ ለመብላት በመናረገው ጦርነት ውስጥ ነው ከንስሳ በታች የሆነው ስለዚህ መንቃት የቁሳዊ ደረጃው አለ ስለዚህ ስሜቱ አሶቻችን ሲነቁ የጨፈነ ሲገልጥ ዋው ብርሃን ያል ስለዚህ ደስ ይለዋል ጆሮንም የዘጋ እንደዚሁም እነዚህ ቁሳዊ ናቸው የትም አያደርሱንም ከሱ ሌቭል ትንሽ ከፍ ስንል በማይንድ ነው በማይንድ መንቃት ደግሞ አስቦ ከመኖር ወደ ፕሮግራም አድርጎ መኖር ሂፕኖቴራፒ ማለት እሱ ነው ፕሮግራም አድርጎ ህሊናን ምን አድርጎ ፕሮግራም አድርጎ አሁን ያለችው ኢትዮጵያ የዛሬ 30 አመት ፕሮግራም ተደርጋ ተጠንቶ በስነ ስርዓቱ እንደዚህ እንድንከፋፈል ዲዛይን ተደርጎ ማንንም ብለም ይያርኩ አይደለም እኔም አለሁበት ዲዛይን ተደርጎ ተሰጥቶን ነው ለብቻ ለብቻ እንድናወራ ራሱ ስሙ ክፍለ ሀገር የነበረው ክልል ነው የሆነልን ክልል ማለት ሁለት ገበሬዎች ሲጣሉ ሽማግሌዎች ጋር ይሄዱና እንዳይጋጩ ምን ይደረጋል ይከለልላቸዋል ይለያያሉ መስመር ይሰጣቸዋል አለቀ ስለዚህኛ ክልል አትገባ አለ ወይ አሁን ያው ለምንድን ነው ተዘርቶ ነው ስለዚህ ከሱ በላይ ሆነና አሁን ምን መዘርጋታለሁ እኔና እናንተ ግን በቃ አንዳንድ ሰው እንደዚህ እኮ ስለዚህ እነሱ ናቸው ያጠፉት ብሎ ባንድ ጣቱ ይጠቁማል ሶስቱ ማንን ያሳያል እኔ ሱን ስጠቁም ሶስቱ ማን ጋር ያሳያል እኔም ኮንትሪቢዩት አድርጌያለሁ በማይንድ እቤት ቤት ሆነን በህሊና ስለዚህ በህሊናችሁ ምን ማድረግ ትችላላችሁ ነጋችሁን ዛሬ ዲዛይን ማድረግ ይቻላል እሱም የምን ደረጃ ነው የመንቃት ደረጃ ነው ሱስ ውስጥ ያለ ሰው ከሱስ መውጣት ይችላል በደህነት የኖረ ከደህነት መውጣት ይችላል የታመመ መዳን ይችላል አሁን ማወራው ስለሚቻል ነገር ነው ስለማይቻል አይደለም ማወራው የተፈጠረው ህግን ስለመጣስ አይደለም ማወራው አይናችንን ገልጠን አይነ ልቦናችንን ማብራት አይነ ልቦናህን ያብራልህ የሚባል ምርቃት አለ ይለም እሱ ምርቃት ምናዊ ነው ኢትዮጵያዊ ነው ሄሎ እንዴ ያሰባችሁ ይሆናልኩ ምናዊ ነው ኢትዮጵያዊ ምርቃት ነው ምንህን ያብራልህ አይነ ልቦናህን ያብራልህ አሜን ይባላል አትፍሩ የተስካን አይደለም ይሄ እሺ አይነ ልቦናን ለማብራት ህሊናችንን ስዊች ኦፍ ማድረግ ያስፈልጋል switch off ማድረግ ማለት ከcompulsive thinking መውጣት አለብን። ጭንቅላት ፕሮግራም የተደረገው ነገር እየሮጠ ያስባል። ስለዚህ እሱን calm ማድረግ አለብን። ሂፕኖቴራፒስቶች ሳይኮቴራፒስቶች ምን እንሰራለን? ሰዎችን አምጥቶ ህሊናቸውን ከbeta state ውስጥ calm በማድረግ የተለያዩ ፕሮግራሚንግን በመጠቀም ማለት ነው calm በማድረግ ወደ alpha state እንዲገባ በማድረግ critical mindን በመክፈት subconscious mindአቸው open እንዲሆን እናደርጋለን ያ ማለት በዛች ደቂቃው ውስጥ ያንን ሰው ልጅ እናደርጋለን ማለት ነው ያንን ሰው ህፃን እናደርጋለን ከዛ በዛ ውስጥ እሱ የሚፈልገውን ግብ አሁን የinspire ኢትዮጵያ ነው የሚመጣብኝ እሺ ለዚህ ነው ዞር ብዬ የማየው inspire ኢትዮጵያ በጣም አንድ ኢትዮጵያን inspire ያደረጉልን ያሉ ወጣቶች ስላሉ awaken ኢትዮጵያ ደግሞ የሚቀጥለው awakened Ethiopia awaken ማድረግ ስለሆነ ያነሱም መጀመሪያ ባለቤቶች ውስጥ ምን መሆን አለበት subconscious ከconscious desire ወጥቶ ወደ subconscious programming ከሆነ እነዚህ ሰዎች በታስተኛቸው እንኳን በእንቅልፍ ልባቸው የሚለፈልፉት ስለ awakened Ethiopia ነው ማለት ግልጽ ነው ያንን ነው ማድረግ ያለበት ስለዚህ እሱን ለማድረግ ደግሞ calm ማድረግ ያስፈልጋል ከዛም ያስፈልገውን ግብ የዛን ሰው ግብ አላማ ምን ማድረግ ይቻላል subconscious mind's program ማድረግ ይቻላል ይሄ የመንቃት ደረጃ ነው በህሊና ማንኛውም በህይወታችሁ ዛሬ ላይ የተገለጠ የሆነላችሁም የሆነባችሁም ነገር በሙሉ በውስጥ ህሊናችሁ ውስጥ ውቅር ሆኖ ተቀምጧል
የነ ዶክተርን ጨምሮ ማለት ነው። ግልጽ ነው በልጅነት በቤተሰብ በጎረቤት በአካባቢ ችግርን በማየት ጭምር ማለት ነው አንስቴዚስት ነው የሚባለው ይቅርታ አንስቴዚስት እንዳላበላሽ አንስቴዚስት መሆን it was opportunity ግን ምን ላለ ግለሰብ ለተዘጋጀ የይቻላል መንፈስ የኢትዮጵያዊነት ሰዎች ኢትዮጵያን ሲወዱ ትልልቅ ስራ ይሰራሉ የትም ሄጂ ሌላ ሀገር ሄጂ ኮባል ሆነ የሚሉ ሰዎች ደግሞ እዚ ሰንሰል ሙዚየም ነው የሚባል ሰንሰል ይሆናል በእውነት ነው ማውራችሁ እንትን ሄጂ ኮባብ ሆነ የሚሉኝ ሰዎች አሉ የውጭ እድል እንዳትሉ የውጭ እድል እንዳትሉ እኔም እንደ ዶክተር እኔ ዶክተር ነው ምልህ የትም ሄጂ ዶክተር ነው ምልህ ለምን ለኔ በቃ ዶክተር ዩኒቨርሲቲ ውስጥ ይሰጡ የለ የክብር ዶክተር አይደል ለኔም የክብር ዶክተር ለምን ነገ እኔ ወድቄ የሚያነሳኝ ሰው እኔ ስወድቅ ራሴን ማንሳት ይችላል ለእያንዳንዳችን ስንወድቅ የሚያነሳን አንድ ኢትዮጵያዊ ይበቃል አንድ ይበቃልና ያብዛ እድሜ ከኛ ላይ የቀነሰ ለአንተ አይነቶቹ ይስጥልን ይሄንን ነው ምን ፈልገው ስለዚህ በህሊናችን መንቃት የምንለው ደረጃ ከቁስ ይወጣና ወደ ምን ይሆናል ወደ ሶውት እንሄዳለን ሶስተኛው ደረጃ መንቃቶች እንዲሰሩልን ምን ፈልገው ሶስተኛው ደረጃ በኢነርጂ መንቃት ነው እኔ የዶክተር አብርሃን በጣም እከታተላለሁ ይሳቸው እንደ ኖት ወደፊትም ወደ ኋላም ነው ቀደምም እየነገርኳቸው ነበር ናራስ ላይ የሚሰራ ነው በስንፍና የሚሰራ አይደለም ራሳችን ላይ ፕራክቲስ የምናደርገው ለምን እሳቸው አያቆም የዛሬ 10 አመት እኔ ቢሮ መጥተው እንካ የሰራው ጥናት ብለው እንዳለ ጥናታቸውን ላፕቶፕ ላይ ጥናት የሚሰጡ የነቁ ሰው ናቸው በእሳቸው ዙሪያ ልፍ ማለት ይሻላል እንደኛ አይነቱን ሰው ከመስማት በእውነት ነው ማውራጭ ከልቤ ነው ያላያችሁ ኦንላይን ላይ የገባችሁ የሳቸውን ቁጭ ብላችሁ አድምጡ ባይገባችሁም አድምጡ ይገባችሁም አድምጡ በኋላ ይገባችኋል ችግር የለም እነቴን ነው ማለት ምንድነው ብላችሁ ለጭንቅላት እኮ የሐሳብ ሌቭል ይገባዋል እንጂ ኢነርጂ ለጭንቅላት አይገባው ኤክስፒሪየንስ ነው እንዲገባችሁ የሚያደርገው ስለዚህ ኤክሰርሳይዝ የሚደረግ ነገር ነው ሱሩ የሚባል ነገር ቁጭ ብላችሁ ስትጽፉ አትገኙ መስራት ነው የሚያስፈልገው ስለዚህ አሁን ስለመንቃት እንዴት የሚለውን ልንገራችሁ እንዴት ስለመንቃት ሳይሆን የምንፈልገውን ለማግኘት ዶክተር ወሮታው ኢንተርፕረነርሺፕ ብለውናል ፍቅር በፍቅር መኖር አይደል ከዚህ በላይ ፍቅር ቆሞ ሲሄድ ማየት የለም እነቴን ነው ማለት ከዚህ በላይ ብዙዎቻችን እጅ እግር ምናምን አንከርፈፈን ያለነው ባይኖረን ይሻላል በእውነት በፍቅር የተሞላ ሰው ግን ስትሆኑ ከሙሉ በላይ እንሆናለን እንጃ ማንኛችሁም ማንኛችሁም ብትሆኑ አደራ አምላችሁ አንድ ሰው ከንፈሩን ይመጣል ራሱ የት እንዳለ ረስቶት ማለት ለዳጊ ከንፈር እንዳትመጡ ለራሳችሁ ምጠጡ እሱማ ነቅቷል ይቅርታውን ምናምን አስረክቦ ወደፊት እኔ ዝም ብዬ ሳይው ወደፊት እንግዲህ ያኛው እንዴት እንደሚሸለም እንጂ ሽጉጤ ደቀነበትን ወገኑን የሆነ ኒሻን የሚሸልሙ ይመስለኛል እድሜ ላንተ ነቅቻለሁ የሚለው ይመስለኛል ፍቅር ብቻ አይደለም ስጦታም ገና እና እንደዛ ነው ወይ ይኖር ያለው you can see it ይታያል እኮ አይደለ ስለዚህ ባካችሁ ከቁስ በላይ ነው አንዳንድ ሰው ጥፍር መዝምዝ ይዞት ኪሱስ ከቶ ሜዳለች ይሄ ሰውዬ እኮ ካንገት በላይ የለም ተቆርጧል በእውነት ያው ላይን ይታያል እንጂ ስለዚህ አሁን ማሳያችሁ እቺን መጠቀም ነው ከዚህ በላይ ያለችውን በመጠቀም በማይንድ ሌቭል አንድ ያንዳንዳችን የምንፈልገው ቦታ ለመድረስ መጀመሪያ ምንን ማወቅ አለብን? የምንፈልገው ቦታ የጠብታ አምቡላንስ እኮ መጀመሪያ በማንጭንቅላት ውስጥ አልቋል። ባለቀ በዶክተር ህሊናውስ ቻሌንጁ አለ አው ለመስራት አይቻልም አያገባኝም ቤቴንም ሸጣለሁ። ከእብድ ሚስት ጋር በጣም ደስ የሚል ሲኒየር እብድ ሚስት ጋር ስለዚህ ልመርቃችሁ ነው። ለሴቶች ሲኒየር እብድ ባል ይስጣችሁ ለወንዶች ሲኒየር እብድ ሚስት ይስጣችሁ በእውነት ራእይ የሚከተል የምትከተል ከዚህ በላይ ስጦታ አለ መጀመሪያ አልቋል ከዛ እኛ አሁን መሸጥ ምናምን ብለን ስናይ ምናየው ምንድነው እንዴ እንትኑን ማጣት አይደለም ስንት ሰው ከሜዳ ላይ ተነሳጅ አልተሸጠም ዋያችሁ እንዴ ዋጋ የሚከፍሉ ሰዎች እኔና እናንተ ግን ለቆዳችን ኮስሞቲክስ እንዳይጎልብን ኖረን ነው ምን ሞቶ ኑሮ ከተባለ ሱፍ እንኳን ብንለብስ እኮ ጥሩ ሰው አንባልም ከበግ ላይ ሰርቀን ነው ሰከንድ አንድ እኮ ነው
ሱፍ እኮ ሰከንድ አንድ ነው አይደል? መጀመሪያ የለበሰው ማን? በግ። ከዛስ? የገሌ ሱፍ ሲያምር አይባልም፣ በጉ ነው የሚያምር። እኛ ለውም ስንታልፍተን ናቹራል። ስለዚህ በሱፍ መዘነጥ አይቻል። በጉም እንደዚህ አልተባለ። በበግኛ ብናወራ ያቸው ሰከንድ አንዶች ምናምን ይባባሉ። የመጀመሪያው የምትፈልጉት ቦታ ለመድረስ የምትፈልጉትን በግልጽ ማወቅ ያስፈልጋል። ስለዚህ የምትፈልጉትን ነገር በቃል በጽሁፍ በፒክቸር አድርጋችሁ ዴስቲኒውን የመጨረሻውን የእያንዳንዳችሁን ጠብታ አምቡላንሳችሁን በህሊናችሁ ውስጥ አስቀምጡና ቅድም እንዳየነው ቆንጆ ነገር ነው ያደረጉት። ፕሮፋይላቸው ላይ ነገ የሚደርሱበትን አሳዩን። ሲያሳይ አንዳንድ ሰው ቁጥር አይቶ ይደርሳሉ ብለህ ነው የሚል ሰው አለ። ማንም አይመናችሁ፣ እናንተ ራሳችሁን እመኑ። ከዛ በኋላ ግን ፕሮግራሚንግ ነው አሁን ማሳያችሁ። የመጀመሪያው በፒክቸር አድርጋችሁ የምትፈልጉትን መድረሻ በግልጽ አስቀምጡ። ስለ ፒክቸር እነግራችኋለሁ። ፒክቸር በጣም ወሳኝ ነገር ነው። ቤታችሁ ውስጥ ምን አይነት ፎቶ እንዳለ አላውቅም። ዛሬ ሳሎናችሁ ውስጥ፣ መኝታ ቤታችሁ ውስጥ ምን አይነት ፎቶ አለ? ብዙ ሰው አሁን ድሪም ቦርድ ጎል ቦርድ አይመስለውም። መኝታ ቤት ውስጥ፣ ሳሎን ውስጥ በተለይ ትኩስ ባለትዳሮች ካላችሁ ቆንጆ ቆንጆ ያው የፎቶ ፕሮግራም አለ። 100,000 200,000 50,000 ትከፍሉና የተለያየ ቦታ ትነሳላችሁ። ወንዱ ሙሽራው እንዴት ብሎ ይነሳል? ኮራ ብሎ። አንቺ ደግሞ ምን በይበት? ለጠፍ በይ። አሁን ይሄ ለህንድ ፊልም ያምራል፣ ለፕሮግራሚንግ ግን መጥፎ ነው። ምን ማለት ነው? ሺ ዊል ቢ ዲፔንደንት ኦን ሂም። እሱ ላይ ዲፔንደንት ሆናለች። ሂ ዊል ቢ ፎከስድ ኦን ሳምቲንግ ኤልስ፣ አንቺ ዩ ዊል ሊን ኦን ሂም ነው። አንድ ጊዜ እንደዚህ አይነት ስልጠና እየሰጠው አርባ ምንጭ ውስጥ አንድ ዩኒቨርሲቲ ሌክቸረር አዳምጦ እንዴ እንዴ ያለ ጮክ ብሎ ሁሉም ዞር አለ ወደሱ። ይሄ ነገር እውነት ነው አለ። እንዴት? አይ አንድ ጓደኛችን አግብቶ በሳሎናቸው ውስጥ ትልቅ የተለጠፈ እንትን አለ። እሷ ቀሚሷን ሰብስባ ቬሎዋን ሰብስባ እየሮጠች እሱ ከፊት እየሮጠ እያባረረችው። አሁን ይሄ ደስ አይልም አይደል? የፊልም ታይትል ቢደረግ ደስ ይላል። ነገር ግን ምን ሆነ አለ? በአመቱ እሱ ጠፋ። ጠፋ ማለት ጠፋ፣ እስከ ዛሬ ሜት እንዳለ አናውቅም። እሷ እስካሁን እየፈለገችው ነው። ኦኬ ቆይ፣ አሁን እናንተ ኮሜዲ ነው የመሰላችሁ፣ የእነሱ ህይወት ግን ደስ አይልም። ደስ አይልም። አታርጉ፣ እንደዚህ አትሳቁ። አሁን እያንዳንዳችሁ ቤት ግቡ። እኔ ፎቶ ስነሳ ቤት ሆን ብዬ ቤት ውስጥ የሚሰቀል ፎቶ ሆን ብዬ ኤክስፕሬሽንን እየገለጽኩ ነው ለባለቤቴ። ለምን? እንዲያድግልኝ እፈልጋለሁ ፍቅሬ። ግልጽ ነው። ስለዚህ እንዲያድግልኝ ሁልጊዜ አቴንሽንን። የሚያምር ፎቶ አትነሱ፣ ትርጉም ያለው ፕሮግራሚንግ የሚሰራ ፎቶ ተነሱ። ቢያስጠላ ይሻላል። ስለዚህ የምትሰቅሉት ፎቶ ምን አይነት ኢንቴንሽን አለው፣ ምን አይነት አቴንሽን አለው፣ ምን አይነት ትርጉም ይሰጣል የሚለውን እያንዳንዱን። ይሄ የኔ ጎል ቦርድ ነው፣ አኑዋል ጎል ቦርድ። ቪዥን ቦርድ በትልቁ ቤቴም መኝታ ቤቴም እንደዚሁም ምንድነው ቢሮዬም ውስጥ ምናምን አለ፣ ዴስክቶፔ ላይ ሁሉም ቦታ አለ። ቪዥን ቦርዴን 1998 ነው ያገኘሁት። በህሊናዬ የነቃሁት ያኔ ነው፣ ስለ ቪዥን ስለ ድሪም ጎል ማይንድ ፕሮግራሚንግ ተምሬ ለሞመንት እሱን ስሰለጥን በህሊና መንቃቸው። ከዛ በፊት እለፋ ነበር፣ መልፋት አቆምኩና መስራት ጀመርኩ። ቅድም ዶክተር ሲናገር ይገባኛል። እንትኑ አይደለም መድረሱ አይደለም ደስ የሚለው፣ ምኑ ነው? ሂደቱ ነው። በቃ ሂዝ ሊቪንግ የሚደርስበት ቦታ የለው፣ እየኖረ እንጆ እያደረገ ነው። ቻሌንጅ ይመጣል፣ አዎ፣ እየተፈታ ይሄዳል። የማይፈታ ነገር የሚባል አይኖርም። ስለዚህ በእንደዚህ አይነት ክሊርሊ የምትፈልጉትን አስቀምጡ። ለምን? ስለሚደርስ። እኔ በእንደዚህ አይነት ገንዘብ አስቀምጫለሁ፣ እኔ በእንደዚህ አይነት ማቴሪያሎችን ቁሳቁስ አስቀምጫለሁ፣ እኔ በእንደዚህ አይነት አላማዬን ራዕይን አስቀምጫለሁ። የዞሩ እንደዚህ ማሰልጠን፣ እኔ እኮ ለማሰልጠን ሁለት ሰው አብረው ማውራት መፈራ ሰው፣ ሁለት ጓደኞቼን ሰፈር ማቀውና ትምህርት ቤት ማቀውን አንድ ላይ ሲሆን ምን እንደማወራ ግራ የሚገባኝ ሰው ነኝ። አሁን ብዙዎቻችሁ አታምኑ። ሃይስኩል የሚያውቁኝ ሰዎች አንድ ጊዜ ሃይስኩል የምታቀኝ ሳወራ ኦንላይን አይታ አፈላልጋ ደወለች። እንግሊዝ ነው ያለችው እና ያ ነፃነት ነህ ወይስ ሌላ ሰው ውጠህ ነው? አዋ ዝም ትምህርት ቤት ውስጥ ዝም የሚል ሰው፣ ለእረፍት ተማሪዎች ሲወጡ ደብተር የሚጠብቅ ሰው ነኝ። የማይወጣ ቦርሳ ተቆልሎ በብዛት ሴቶች ናቸው። እኔ ሴቶችን ወክዬ የምጠብቀው ነበር። ስሜም ሊሆን ይችላል፣ ስሜ ነፃነት ነው እና ስሜንም ለማስቀየር ሞክሬ አልተቻለም። ለምን? ወደ ስድስተኛ ክፍል ተዘዋውራለች፣ ወደ ሰባተኛ ክፍል ተዘዋውራለች። ጭራሽ መጀመሪያ የተቀጠርኩት የት ነው? የኢትዮጵያ ንግድ ባንክ።
የኢትዮጵያ ንግድ ባንክ ተቀጥሬ የደሞዝ ጭማሪ ሲመጣ ለወይዘሮ ለወይዘሮ ነፃነት ዘነበ አያችሁ። አንድ ነገር ግን አስተማሪ ቀጣሪ ጾታህንም ላያቀው ይችላል ጾታህንም ጭምር። ስለዚህ የማን ቀጣሪ ሁን? የራስህ ቀጣሪ ሁን። ይሄን በዝርዝር ማወቅ ከፈለጋችሁ የሮበርት ኪዮሳኪን ሪች ዳድ ፑር ዳድ አንብቡት። ከዛ በኋላ ነው ስለ ቢዝነስ ምንነት የገባኝና ሲስተም መገንባት ራእይም እንደዚሁ ገብቶኝ ራእይ የሰዎችን ህይወት ባወንታዊ መልኩ መቀየር ሰው ራእዩን ሲይዝ ከዛ በኋላ ለራእያችሁ ጊዜ ገንዘብ ንብረት ምናምን ሁሉን ነገር ልትሰጡት ልትተውት ይችላልላችሁ። ክብር ዝናን ልትተውት ሂደቱን ግን እየወደዳችሁት ስትመጡ ከዛ በኋላ እንደ ጭራን ገንዘብ ጭራ ነው ወይዘው ይከተላል። አናቱን ያዙት ጭራው ይከተላል አይቀርም። ወይንም እንደ ሰጋቱራ ነው። ሰጋቱራ ታቃላችሁ እንጨት ቤት የከፈተና ሰጋቱራ ለማምረት ብሎ የሚያስብ ጣውላ ያመጣ እንዳለ ልጎ ምን ያረጋል ሰጋቱራ አንድም አልጋ አይሰራም። ስለዚህ ብዙ አልጋ አምርቱ ብዙ ሰዎች የተሻለ እንቅልፍ እንዲተኙ አድርጉ ብዙ ሰጋቱራ ይኖራችኋል። ሰጋቱራ ብቻ ለማምረት ግን ብትሞክሩ የገዛችሁት ጣውላ የተሻለ ነው ከገንዘቡ በላይ ጥሬ ቃው ይሻላል። ስለዚህ እኔና እናንተ ከምን በላይ ነን? ከገንዘብ በላይ ነን። ይሄ ጾታ ብሔር ምናምን የሚባለው እነሱን ዝቅጠት ከዚህ በላይ ስሙንም አናንሳው። ብዙ በሚዲያ ላይ ምናምን ይነሳል አው ዳት ኢዝ ፕሮግራሚንግ ማይንድ ፕሮግራሚንግ ዋት ዱ ዩ ዋንት ምን ትፈልጋላችሁ? አንኳኩ ጠይቁ እሹ ማለት ነው። ማንኳኳት ይሄው በግልጽ ነው። ለፈጣሪ እስቲ የተሻለ ህይወት ስጠኝ ብትሉ ከዚህ በላይ ምን ልስጠው ነው የሚለው። ለምን እናንተ የብዙ ሚሊዮኖች የተሻለ ህይወት ናችሁ። እነት አሰብ አለቀ ኦሬዲ ተሰጥቷችኋል አልቋል። የተሻለ ህይወት ተሰጥቷችኋል። ጥሩ ትዳር የምትፈልጉ ሰዎች የለም ግን ምን ትዳር አለ? ስፔሲፊክ ትዳር። እኔ ይሄን ከማወቄ በፊት ባለማወቅ ፕሮግራሚንግ ሰርቼ ነበር። ባለማወቅ ውጭ የምትሄድ ሴት አልወድም የሚል ፕሮግራሚንግ ነበር። ቃል ነው ህይወት አይደል? ቃል ነው ህይወት። ውጭ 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 መሄድ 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 አለመውደድ አለመውደድ የሚለውን ማይንድ በፕሮግራሚንግ ደረጃ አያውቀው። ለምሳሌ አሁን እንዳታስቡ ብዬ ባወራችሁ ምን እንደምታስቡት ነግሩኛላችሁ። እንዳታስቡ እንዳታስቡ ስለ ጥላሁን ገሰሰ እንዳታስቡ እያለቀሰ የሚዘፍነው ዘፈን እንዳታስቡ እንባው በአራት በኩል ሲወርድ እንዳታስቡ ምን እንደሆነ ዘፈኑ እንዳታስቡ የጥላሁንን ፊት እንዳታስቡ። ስለማን ያሰባችሁ ነው? በጣም ጥሩ። ስለዚህ ዛሬ ቤት ገቡና ስለ ዘረኝነት ዘረኝነት መጥፎ ነው ዘረኝነት መጥፎ ዘረኝነት ስለ ዘረኝ በጭራ ዘረኝነት ምን ያሰብን አለቀ ምን ይባዛል። ስለዚህ የማትፈልጉትን ትኩረት ትተውና የምትፈልጉትን በእንደዚህ መልክ ትይዛላችሁ። ማንኳኳት ይሄ ነው። ትላንትናና ከትላንት ወዲያ ነው አመቱ ሲያልቅ ቼክ ያረኩ ነበር። ይሄኛው 100% ተሳክቷል፣ ይሄኛው 60%፣ ይሄኛው 100% ይያልኩኝ እየሰራው የሚቀጥለውን አመታውን ያዘጋጀውን መስከረም ገና እስኪመጣ መስከረም ለኔ ዛሬ ነው። አንዳንድ ሰው መስከረም ሲጠብቅ ነው የሚሞተው። ስለዚህ የምትፈልጉትን በግልጽ አስቀምጡ። ማትፈልጉትን አትጻፉ። ማትፈልጉትን አትጋፉ። ማን ነበሩ ማዘር ቴሬዛ ምን ይላሉ? የሰላም ድጋፍ ስብሰባ ሲኖር ጥሩኝ፣ የጦርነት ተቃውሞ ስብሰባ ሲኖር አትጥሩኝ። ለምን? ማይንድ ፕሮግራሚንግ ገብቷቸዋል። በመቃወም አክቹዋሊ ኢነርጂ ነው የምትሰጡት። እኔ ሂፕኖቴራፒስት ነኝ። የተለያዩ ሀገሮች ላይ የፐብሊክ ቴራፒን ስለማጠናም ለምሳሌ የምርጫ ዘመቻ በሚያደርጉ ጊዜ ንግግር ቼክ አደርጋለሁ። በሁለት ተፎካካሪዎች ማከር ይሄኛው ምንድነው በብዛት የሚናገረው? ይሄኛው ስለዛኛው ተቃውሞ የሚያወራ ከሆነ ለማን ነው ኢነርጂ ያዋጣ ያለው? የዛኛው ነው። ማን ያሸንፋል? የሚያሸንፈው ነው። አስቀድሞ ቀብድ ማወቅ ማለት አሁን ፖለቲካ አይደለም ማወራው። በኔ ህይወትም ማን ውጤት ቀድሞ እንደሚያሸንፍ ለማወቅ ምን ማድረግ ነው? ደጋግሞ ውጤቱን ማየት። ውጤት መሆን ያለበት ለሰዎች የምናደርገው አበርክቶ ነው። በዛው ውስጥ እኛም አለን፣ በሰው ውስጥ ኛማል። ስለዚህ እኔ የሰዎችን ህይወት ባወንታዊ መልኩ መቀየር፣ ብዙዎች እንጀራ ሲበሉ፣ ብዙዎች የተሻለ ሲኖሩ፣ ብዙዎች የራሳቸውን ህይወት ሲያሻሽሉ ማየት ነው መሰራው ነው። እናንተም እንደዚሁ ይሄንን አድርጉ። አንደኛ በግልጽ ጎል ቦርድ አስቀምጡና መኝታ ቤታችሁ ላይ ስቀሉት። ማታ ማታ ስትተኙ እንደ ጸሎት ለመመዳችሁ ጸሎታችሁን ካደረጋችሁ በኋላ እያንዳንዱን እንደሆነላችሁ አርጋችሁ አመስግኑ። ቀብድ
ከፈጣሪና ከእንጨት ቤት ሰራተኛ ማን ነው ታማኝ? ለእንጨት ቤት ሰራተኛ ቀብድ የምትሰጡ? ኦኬ፣ በልብስ ላርገው። አብዛኞቻችሁ የራሳችሁ ቤት ያላችሁ አትመስሉ። እስቲ የራሳችሁ ቤት ያላችሁ አንደኛ ክፍል በሲኦሲ ፈተና ያለፋችሁ የራሳችሁ ቤት? ኦኬ። ኦ ሌሎቻችሁ ከየት ነው የመጣችሁ? ከዱር? ከዱር ነው ወይስ ቤተሰብ ላይ ናችሁ? 18 ዓመት በላይ ሆናችሁ ቤተሰብ ላይ ያላችሁ ሰዎች? እንደናንተ አይነት ሰዎች ተጠራቅመን እኮ ነው ምንም እንባለው ኢትዮጵያ ዳሃ የምትባለው ማለት። ስለዚህ መጀመሪያ ለኢትዮጵያ ሀብታም እንድትሆን የምትፈልጉ ከሆነ ማንን አርጉላት? አንድ ሁለት ሶስት አይደል? አንድ ሰው እኔ ያረኩላት ለኢትዮጵያ መጀመሪያ አንድ ቤተሰብ ከድህነት ወደ ሀብት መክተት ነው፣ አለቀ። ከዛስ ሌሎች እንዲሆኑ ደግሞ እንደዚህ አይነት ስልጠናዎችን መስጠት፣ መሬት የሚወርድ ስልጠና። እንደዚህ አይነት ጎልቦርድ ሳይኖራችሁ አትንቀሳቀሱ፣ የምትፈልጉትን አትቆጥቡ። አንዳንድ ሰው ይሳሳል፣ ፈጣሪ ሰጥቶ ይቸገር ይሆን ብሎ ሪሶርስስ አር ሊሚትድ የሚለውን ሰማይ ቤት ይወሰደዋል። ከዶክተር በይበልጥ ተማሩ። ይሄን 95% እንዴት ወደ 5% ላይ አጠረኝ ምናምን አትበሉ። ኢነርጂ ኢዝ አቬለብል ሂር። የምንፈልገው ነገር ሁሉ የት አለ? እዚህ ጋር አለ። እዚህ ጋር ስለማናየው የለም ማለት አለ። እዚህ ላይ ኢቢኤስ ቴሌቪዥን አለ። እዚህ ላይ ምን አለ? 97.1 ሬዲዮ ድምፅ አለ። ፌስቡክ ላይ፣ ሶሻል ሚዲያ ላይ ያለው ነገር ሁሉ እዚህ ጋር አለ። እንደው ተመስገን በአይናችን ማየት አለመቻላችን አለ። በዚያ ጥቅጥቅ ብሎ እንዴት አያችሁ ነበር? ድምፅስ እንዴት እንሰማማ ነበር? እና ሊሚቴሽን እዚህ ላይ መኖሩ ጠቅሞናል። አይን ስላላየ ጆሮ ስላልሰማው የለም ማለት አይደለም። ህልማችሁ በህሊናችሁ ሌቭል ካለ ህሊናችሁ ውስጥ ከፍላጎት ወደ ፕሮግራሚንግ ከቀየራችሁት ከፕሮግራሚንግ ወደ ማኒፌስቴሽን ይመጣል። እንዴት? ግራ ከገባችሁ ጊዜ የለንም እዚህ አጥኑ። አንዳንዱ ሰው ሁሉም ነገር እንዲነገረው ይፈልጋል። እስከ መጨረሻው አይቶ መጀመር የሚፈልጋለ እሱ ሞቶ ነው የምንገናኘው። ሰማይ ቤት ደግሞ ማኒፌስቴሽን ያለ አይመስለኝም እስካሁን ባለ መረጃ። ዶክተር አለ እንደዛ ሰማይ ቤት ማኒፌስቴሽን ይል። ስለዚህ አሁን እዚሁ ይሄ ማይንድ ቦዲ ኤንድ ስፒሪታችን አንድ ላይ ያለ የምንፈልገውን ነገር ማኒፌስት እናርገው። ጠብታ አምቡላንስ እኮ ዶክተር በህይወት የዛሬ 3000 ዓመት በኋላ አይኖርም፣ ረጅም እድሜ ስለምፈልግ ነው። ከዛ በኋላ ግን ጠብታ አምቡላንስ ይቀጥላል አይቀጥልም? በሱ ውስጥ ያለው ራእይ ለዘላለም እንዲኖር ነው እንጂ የሱን እንደምታዩት ነው። የባለቤትነት ስሜት ታዩበታላችሁ። እንደው ስንጠራው ኢንስፓየር ለማድረግ ለኛ ብሎ ነው እንጂ እኮ እዛ ቢሆን ሌላም ነገር ክሪኤት ያደርግ ነበር። እንደዚህ የባለቤትነት መንፈስ ሳይሆን የኔነት መንፈስ ሳይሆን የመስጠት ፍላጎት። እንዲህ አይነት ሰዎች ሞተው ሰማይ ቤት ሄዱ ምን ይዘመጣ ሲባል ይደረድራሉ ፋይል። ይሄ ቦታ ይሰጣቸዋል፣ ቦታ ይሰጣቸዋል። አይመስላችሁም? ምን ይዛችሁ ነው የምትሄዱት? የምድሩን ተውት። ወደዛ ስንሄድ አንዳንድ ሰው የማይሞት ይመስለዋል። ኔክስት ይር ይላል። ኔክስት ይርማ ሟች ነን። ዘንድሮ ምን ይዤ ይሄዳሉ? ለዛ ደግሞ ጊዜው ነበራችሁ፣ እውቀቱ ነበራችሁ፣ ጉልበቱ ነበራችሁ፣ ፍላጎቱ ነበራችሁ፣ ትንፋሻችሁ ይሄዋለ ይሰራል። እዚህ ጋር መቆም ትችላችኋል፣ መራመድ ትችላችኋል፣ ቁጭ ብላችኋል፣ እያዳመጣችሁ ነው፣ አይናችሁ ይሰራል። ይህ ሁሉ ሪሶርስ ኖሮ ምን ተሰራ? በ2014 ኦዲት አድርጉ። ምንም ካልተሰራ 2015 አልገባም ብንል አይሻልም? እስቲ 2015 ኦዲት ብደረግ ገቢዎች እንደሆነ ገንዘብ ይወስዳል፣ ችግር የለበትም። እንደው ፈጣሪ ኦዲት እያረጋ ቢያሳልፈኝ 2015 ከሚገቡት መካከል መሆን ይገባኛል፣ ከበላሁት የሰጠሁት ይበዛል የምትሉ እጅ ወደ ላይ። የለም እጅ። በቃ ይሄ እኮ ነው ኔጌቲቭ ህይወት ማለት። ሀገር እንድትቀየር ትፈልጋላችሁ? ስታርት ፍሮም ዮርሰልፍ። እቺን አትናቋትና አዘጋጁ። 3 ዓመት ሲሞላው ማታ ማታ እያያችሁት አመሰግናለሁ ፋሚሊ ብዬ ጽፌያለሁ። ስለ ፋሚሊ ይሄንን አመሰግናለሁ። ቪዥን ብዬ ጻፍኩታል አመሰግናለሁ። ሄልዝ ላይ አመሰግናለሁ። ፕሮጀክትስ አመሰግናለሁ። አመሰግናለሁ ይሄን ስላሳሰብከኝ። ለምን ላለው ይጨመርለታል። በምን ላለው? ላለው በህሊናው ላለው ይጨመር። አንዳንድ ሰው ገና ሐሳብ ሲመጣለት ምን ይላል? ምን ባክ እቺ ሀገር አታሰራም ይላል። ማለት ሐሳቡ ተሰጥቶት አታሰራም ይላል። የሚያሰራ ሀገር ካለ ሄድና ፈልግ። ወንድሜ አሜሪካ ነው የሚኖረው። ከሚቆጨኝ ነገር ከምጠላቸው መስሪያ ቤቶች ይቅርታ አድርጉልኝ፣ የኢትዮጵያ አየር መንገድ አይባልም ኖር ነው ይቅርታ። ለምን? ሰዎችን ስለሚወስድብኝ በዛ ጋር ስለሚሄዱ በጣም ያለቀስኩባቸው ብዙ ሞመንቶች አሉ። እና አሁንም ያ እምባ ይመጣል። የውጭ እድል ሰዎች የሚሉት ለእኔ ሲመጣ እኔ የውጭ መከራ ነው የሚመስለው። የውጭ መከራ ሰው ተቦጭቆ ይሄዳል ከተፈጠረበት ቦታ። ፈጣሪ ይሳሳታል? እዚህ ጋር ሲፈጥረን እኮ የሆነ ነገር እንድናገለግል ትክክለኛ ቦታ ላይ የተፈጠረ ነው ለዛ ቦታ። እና
ወንድሜ ለቫኬሽን አሁን መጥቶ ነበርና ሁሉ ግዜ እንዴት ቢመጡ ጥሩ እንደሆነ ነው መመክራቸው። እዛ እኮ ብትመጣ ይለኛል። አይ እዚህ ብትመጣ አንተ እና እስቲ እንዴት ነው ማለት ስለ ልጆች አሁን ልጆቹ ሁለት ልጆች አሉትና እርስ በርስ እንዲተቃቀፉ አይቻልም። እዛ ችግር ነው። ሲተቃቀፉ ደስ ይላል፣ እንባው ይመጣል። ልጆቼ በቃ 18 ዓመት ሲሞላቸው አለ ከኔ ይለያሉ። ስቴት ራሱ ቀይረው ነው የሚኖሩት፣ አይፈልጉም ወላጆች ጋር። እና በአመት አንድ ጊዜ ለክሪስማስ ነው የሚያዩ። ያኔም እንደሚወጠኝ ይላል። የኔስ ልጆች የት አባታቸው ይሄዳሉ? ይኸው አሉ እኮ አይደል? የት ነው የምትሄዱት? ካገቡም ከሄዱ ማለት ነው ሳምንት፣ ከሳምንት በኋላ ራሳቸው ይመጣሉ። ከዚህ በላይ ህይወት አለ እንዴ? ራስን እያዩ እየተሳሳሙ ምናምን። ከባለቤቴ ጋር በጣም በችግር ኖረናል እና እንደዚህ አይነት ጎል ቦርድ ድሪም ቦርድ አስቀምጠን ስንኖር ቤታችን ውስጥ የሚበላ የሚላስ የሚቀመስ እናጣለን። እና በጣም እየተቸገርን በቃ ወይ አረብ ሀገር ልሂድና ሰርቼ ልምጣ ስትለኝ አይቻልም። እኔ ሊስትሮ፣ አንቺ ጉሊት፣ ጎን ለጎን እንሆና ሳይሽ ደስ ካለኝ አንቺም ስታይኝ ደስ እያለን ወደ ቤት ከገባን በጣም ጥሩ ትዳራለን፣ እንቀጥላለን። ለገንዘብ ከተለያየን ግን ይሄ ፒኤልሲ ነው ያቋቋም ነው ማለት ነው። ብዙ ሰዎች ትዳር የላቸው። ስለዚህ የመጨረሻው ነጥብ ማይንድ ፕሮግራሚንግ ለመስራት የምትፈልጉትን ውጤት ማታ ማታ በህሊናችሁ እያያችሁ እደሩ። መኪና እንደዛ ሳይ አድር ያለው አግኝቻለሁ። ኢንተርናሽናሊ እየዞርኩ ሳሰለጥን ጥቁሩ ነጩን ቢጫ በተለይ ነጮችን ማሰልጠን ደስ ይለኛል። እንደዚህ እየነቀነቁ ፈገግ ብለው ምናምን ነው እየዞርኩ ሳሰለጥና ያለው ማኒፌስት ሲያረግ ጽፏለሁ። እየዞርኩኛ ሰለጥናለሁ፣ ደስ ይለኛል። እኛ እውቀትም ጭምር መስጠት አለብን ብለን ስልጠናዎችን ኤክስፖርት እያደረግን ነው። ኢቨን የፎሬን ከረንሲ አካውንት ጭምር ለማስወጣት ሄደን ናሽናል ባንክ ምንድን ነው ኤክስፖርት የምታደርጉ ሲባል አየር የምር ነው ማውራቸው። አየር ማለት አይ አይደለም፣ ኦንላይን ነው የምንሸጠው ስልጠና። ስለዚህ ክሊክ አድርጎ ሰዎች ከዛ ይገዛሉ። ፎሬን ከረንሲ አካውንት ያስፈልገናል። ምንም እንትን አየር መንገድ ምናምን አያስፈልግም። አየር ነው የሚያስፈልገው። አየር እንሸጣለን። ፎሬን ከረንሲ እያመጣን ባለፉት ሁለት ዓመታት አሁንም ቁጥር አንድ ፎሬን ከረንሲ ለኢትዮጵያ ፎሬን ከረንሲ የሚባል ችግር እንዳይኖርባት ፍላጎት አለን። ስለዚህ በፎሬን ከረንሲ ችግር ምክንያት ኢትዮጵያ እየዞረች ትሌላ እንዳትል፣ እንደዛ እንዳትል የድርሻችንን እናደርጋለን የሚል እንትን ዲዛይን አድርገን እየሰራ ነው። ያ ደግሞ ቅድም ምን ያክል ልብ ብላችሁ እንደሆነ አላውቅም፣ በአዌክንድ ኢትዮጵያ ላይ አብረን ሆነው ሲሉ ኢትዮጵያዊ እኮ ማለት እንደዚህ ነው፣ አብሮ መስራት ይችላል። አብረን እንስራ። ጥሩ ነገር ስታገኙ ስጡ፣ ተናገሩ ለሰው። ግዴለም እናንተ ተናግራችሁ ያ ሰው ሰርቶ የሚደግ ደስ አይልም? ስጦታ አይደል? ብታፍኑት ኤክስፓየር ያደርጋል። ኤክስፓየር ካደረገ ደግሞ ብሬን ቱመር ያመጣል። የብዙ ሰው የብሬን ቱመር መነሻ ምንድን ነው? ሀሳብ ኤክስፓየር አድርጎበት ነው፣ ሳይሰራው ቀርቶ ሳይናገረው ቀርቶ። ስለዚህ ከብሬን ቱመር ይገላግለን። ምን በማድረግ? በመደጋገፍ፣ በመሰጠ። አሁን ቅድም የተሰጠን አይዲያ እዚህ ላይ ስንት ቢዝነስ ፕላን እኮ ነው የተነገረን። እንዲያርጉ እንዲያርጉ የግድ እንትን ስራ እኮ አይደለም። ራስ ላይ ምን እንደምትሰራ ከተነገረ ይታለፋል ብሎ ያለፈ ኢትዮጵያዊ ከማየት በላይ ኢትዮጵያ ምን አለ? እጅግ በጣም አመሰግናለሁ። በእርግጠኝነት ይህ ፕሮጀክት ዛሬ ተጀምሮ ኦል ኦቨር ኢትዮጵያ ተስፋፍቶ ኢትዮጵያ ነቅታ የውጭ ሀገር ሰዎች እስቲ ኢትዮጵያ ሂዱ፣ እንደነሱ ተስማምታችሁ ኑሩ የሚባልባት ቦታ እስቲ ንቁ ተብለው ነጮች፣ ጥቁሮች፣ ቢጫዎች፣ አረንጓዴዎች ተልከው እዚህ ለመንቃት ተምረው የሚመለሱባት ሀገር እንዲያረግልን እመኛለሁ። ከልብ አመሰግናለሁ። ወደ ኤምሲያች